የሃይማኖት አባቶች አዲስ ዓመትን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አዲሱ ዓመትን አስመልክተው ባስተላለፉት የእንኳን አደረሳችሁ መልእክት የክፋትም ሆነ የደግነት መነሻ ውስጣዊ አእምሮን ማደስ ያስፈልጋል ብለዋል። አእምሮን በማደስ በአዲሱ ዓመት ሀገራችንን እናድስ ያሉት ፓትርያርኩ አዲሱ ዘመን በሃይማኖት መንፈስ ግጭትን በውይይት መለያየትን በአንድነት አለመግባባትን በእርቅ ፈተን በመታደስ ማህበረሰብን ለመገንባት ጥረት እናድርግ ብለዋል። መሪያ ዮሐንስ 2016 ዓመተ ምህረት ወደ ዘመነ ማቴዎስ 2017 ዓመተ ምህረት በሰላም አደረሰን አደረሳችሁ። አዲሱ ዘመን በሃይማኖት መንፈስ ግጭትን በውይይት መለያየትን በአንድነት አለመግባባትን በእርቅ ፈተን በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት እንድናደርግ በእግዚአብሔር ስም መልእክታችንን እናስተላልፋለን። አዲሱ ዓመት የሰላም፣ የእርቅ፣ የእኩልነትና የአንድነት ያድርግልን። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር። አሜን። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ኢብራሂም ቱፋ ኢትዮጵያ የተለያዩ ሃይማኖቶች ተከታዮች በሰላምና በፍቅር ተቻችለውና ተከባብረው የሚኖሩባት ሀገር መሆኗን በመጥቀስ ሁሉም ይህንን ተቻችሎ የመኖር ልምዱን አጠናክሮ መቀጠል እንደሚገባው ተናግረዋል። ሁሉም አዲሱን ዓመት እርቅና ሰላም በማውረድ ለሀገር ልማትና እድገት መስራት እንደሚገባም ገልጸዋል። አዲሱ ዓመት የሰላም የፍቅርና የአንድነት ዘመን እንዲሆን በዓሉን በመተባበርና በመረዳዳት ማሳለፍ አለብንም ብለዋል። ለዚህ ያበቃን እዚህ ያደረሰን ዓመት በዓመቱ አልሐምዱሊላህ እንድንል ያደረሰንን አላህ ልናመሰግን ይገባል። ያኮረፋ ቢኖር በሰላማዊ መንገድ በእርቅ በፍቅር በመቻቻል ኩርፋውን ቢወጣ የበለጠ ሀገራችን ታድጋለች፣ ትለማለች። መተባበር በመተጋገዝ በመፈቃቀር ነው እዚህ አብረን የምንኖረው ማለት ነው። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ በበኩላቸው በአዲስ ዓመት ለለውጥ መዘጋጀት እንደሚያስፈልግ ተናግረዋል። አዲሱን ዓመት ለሀገር ሰላምና እድገት የምንሰራበትና የተቸገሩትን የምናግዝበት የአንድነት የይቅርታና የምህረት ሰላም የሰፈነበት ዘመን እንዲሆን መልካም ምኞታቸውንም ገልጸዋል። እንኳን ለ2017 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ በማለት በራሴና በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስም መልካም ምኞቴን አስተላልፋለሁ። አዲሱ ዓመት የተሰጠን በጎ ነገሮችን እንድናስብና ለጋራ ጥቅም የሚሆኑ ተግባራትን እንድንፈጽም ነውና ለዚህ እንነሳ። አዲሱ ዓመት ጦርነት የማንሰማበት፣ ግጭት የማንሰማበት፣ የተራቡት የተጠሙት፣ እንዲሁም ለታረዙት፣ ለተፈናቀሉት፣ ለታሰሩት፣ ለታመሙትና ላዘኑት የምንደርስበት ጊዜ ይሁንልን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ አዲሱ ዘመን ከቤተሰብ አንስቶ በአገር ደረጃ ለሰላም የምንጸልይበትና የምንተገብርበት ዘመን እንዲሆን ተመኝተዋል። በአዲሱ ዓመት እርስ በእርስ በመከባበርና በትጋት በመስራት ሰላም እንዲሰፍን መንፈሳዊና አገራዊ ኃላፊነት መወጣት ይገባልን ብለዋል። አዲሱ ዓመት እርስ በርሳችን መቀባበል፣ መከባበር እና ካደሎ ነጻ የሆነ ግንኙነት በመካከላችን የሚጸናበት ዓመት እንዲሆን ምኞቴ ነው። ይሄ አዲስ ዓመት የበረከትም የሰላምም ዓመት እንዲሆንልን፣ ባለፉት ዓመታት ካየናቸው ክፉ ነገሮች የምንገላገልበት ዓመት እንዲሆንልን ምኞቴና ሁልጊዜም ጸሎቴ ነው። የእግዚአብሔር ሰላም፣ የእግዚአብሔር በረከት ለመላው ኢትዮጵያኖች በያለንበት ይሁን።